ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ አሁን የደረሰን መረጃ አለ እንደሚከተለው እናቀርባለን። ቀሲስ በላይ መኮንን አሜሪካ ገቡ። የኦሮሚያ ቤተክህነት ጽህፈት ቤት በመባል የሚታወቀውን ቡድን በማደራጀት እና በመምራት ላይ የሚገኙት ቀሲስ በላይ መኮንን ዛሬ ጥር 19 2012 ዓ.ም ወይም ጃንዋሪ 28 2020 አሜሪካ ገብተዋል። የኦሮሚያ ሰብአዊ መብት ኮሚሽን ውስጥ እንደሚሰሩ የሚታወቁትና በአክራሪ የኦሮሞ ብሔርተኝነት ውስጥ በመሪነት ደረጃ ካሉት ሰዎች ጋር ባላቸው ግንኙነት የቤተ ክህነት የጃዋር ጉዳይ አስፈጻሚ በመባል የሚጠሩት ቀሲስ በላይ ወደ አሜሪካ የገቡት በዲፕሎማቲክ ፓስፖርት መሆኑ ታውቋል። በዋሽንግተን ዲሲና በሚኒሶታ ከሚገኙ የዓላማቸው ደጋፊዎች ጋር ለመገናኘት ሳይመጡ እንዳልቀረም የተገመተው ቀሲስ በላይ ቨርጂኒያ ግዛት የሚገኘው ዳላስ ኢንተርናሽናል አየር ማረፊያ ሲደርሱ በቅርቡ ከጃዋር ጋር በመታየት የተባረሩት ያሉት ቀሲስ ሳሙኤል ብርሃኑ ተቀብለዋቸዋል። ቀሲስ ሳሙኤል ብርሃኑ ራሳቸውን ካገለሉ ወዲህ በቤተ ክርስቲያን ስርዓት መሰረት ወደ ሀገረ ስብከቱ ቀርበው አስፈላጊውን ተግባር እንዲወጡ በዋሽንግተን ዲሲና አካባቢው ሀገረ ስብከትና በሀገረ ስብከቱ ሊቀ ጳጳስ የቀረበላቸውን ተደጋጋሚ ጥያቄ ሳይቀበሉ ቀርተዋል። የራሳቸው ወይም የኦሮሚያ ቤተ ክርስቲያን እንዲፈጠር ከሚፈልጉ ነገር ግን ራሳቸው ኦርቶዶክሶች ካልሆኑ ሰዎች ጋር ጭምር በጋራ በመስራት ላይ እንደሚገኙ የሚታወቁት ቀሲስ ሳሙኤል በቀሲስ በላይ መምጣት የሚያተርፉት አንዳች ነገር ሊኖር እንደሚችል የቀሲስ በላይ መምጣትን የነ ቀሲስ ሳሙኤልን ጅምር ለማበረታታት እንደሆነ ጉዳዩን የሚያውቁ ሰዎች ተናግረዋል። ቀሲስ በላይ መኮንን በዲፕሎማቲክ ፓስፖርት ሲመጡ አብረው ጽላት ይዘው መምጣታቸውም ታውቋል። ጥላቱ በራሳቸው ፍቃድ ከስርዓተ ቤተ ክርስቲያን ውጭ የኦሮሞ ቤተ ክርስቲያን የሚሉትን ለመጀመር የታለመ ነውም ተብሏል። ጥላቱን በየትኛው አባት ፍቃድና ቡራኬ ይዘው እንደመጡ ግን እስካሁን አልታወቀም። በዚህ ጉዳይ የዋሽንግተን ዲሲና አካባቢው ሀገረ ስብከት የሚሰጠንን ምላሽ ይዘን ለመቅረብ እንሞክራለን። ይህ በእንዲህ እንዳለ ጉዳዩን በቅርበት የሚያውቁ የአደባባይ ተንታኞች እንደሚናገሩት ከሆነ ቀሲስ በላይ በዲፕሎማቲክ ፓስፖርት እንዲንቀሳቀሱ ያመቻቸላቸው ማን ነው የሚለው አንገብጋቢ ጥያቄ ሆኗል። ቀሲስ በላይ በየትኛው ድርጅት ጥያቄ ነው ዲፕሎማቲክ ፓስፖርት ሊያገኙ የቻሉት? ከቤተ ክህነት በተጻፈ ደብዳቤ ነው ወይስ ከኦሮሚያ መንግስት በተጻፈ ደብዳቤ የሚሉት ጥያቄዎች ናቸው። ነው ወይስ ራሱ የውጭ ጉዳይ ሚኒስቴር መስሪያ ቤቱ ያለ ምንም ጥያቄ በቀጥታ ሰጥቷቸው ይሆን የሚሉ ጥርጣሬዎችም እየተነሱ ነው። ዲፕሎማቲክ ፓስፖርት ያለ ውጭ ጉዳይ ፍቃድ እንደማይሰጥ ይታወቃል። የተከበራችሁ የአደባባይ ሚዲያ ቤተሰቦች፣ በዚህ ጉዳይ ላይ የዋሽንግተን ዲሲ እና የአካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ሀገረ ስብከቱ የሚሰጠውን ምላሽ በተከታታይ ይዘንላችሁ የምንቀርብ መሆኑን ለማሳወቅ እንወዳለን።